ንችንጨሳለእ ቁልፋ ስንት ሚስት ግብታል ስንት ልጆችስ አሉ ለምንድን ነው ሁሌም የምስቀው ደስተኛ የመሆነ ሚስጥር ምንድን ነው ይልእለየ ሚስን ፈታሀት ዘረኛ ዘረኛ አይደለውም አይደም አልጠብቅም? እና ግን ዘረኛ አይደለው አሰላሙ ለይኩም ወራህመቱላሂ ወበረካቱ ውድና የተከብራችሁ ተመልካቾች ሰላም ጤና ፍቅር በያላችሁበት የአለም ዳርስቻ ይደረሳችሁ ክብራንና ክብሯን ተመልካቾቻችን እንግዲህ በጥያቄያችሁ መሰረት ማን ምን ይጠየቅ የሚለው ፕሮግራም ላይ ነው የምንገኘው ለዛሬ ይዤላቸው የቀረብኩት ከወኒ የሚገኘው አቡ ዓብድራህማን ወይም ሙስጠፋ ጋር ነው ማለት ነው ለሙስጠፋ ብዙ ጥያቄዎችን ኮሚኒቲ ላይ ጠይቃችኋል እነዛን ጥያቄዎች የተመረጡ የተመረጡትን ብቻ በአላፍ ጋር ይመልሳል ብዬ ተስፋ ከዛ በፊት እስኪ ሙስጠፋ እንኳን መጣ እንኳን ደህና አሰላሙ ከብዙ ቆይታ በኋላ በዩቱብ መንገድ ላይ መልሰኝ ተገናኝተናል አልሐምዱሊላህ ለጠየቃችሁኝ ጥያቄ ደግሞ መልካም ጥያቄውን ሁን የትክክል የሚሆን ትክክል የማይሆን ዝግጁ ነኝ ስለጋበዛችሁ አመሰግናለሁ እሺ ክብራና ክብራን ተወልካችሁ እንግዲህ ጥያቄዎቹ በቀጥታ ወደ ጥያቄዎቹ ነው የምንገባ ማለት ነው ላይ ያው የሁላችሁንም ጥያቄ አብዛኛው ተመሳሳይነት ስላለው ዋና ዋና ብለን ያሰብናቸውን ጥያቄዎች ነው ለመመለስ የምንንትን እሺ የመጀመሪያ ጥያቄ ምን ይላል መሰለህ አቡ አብድራህማን ወይም ደግሞ ሙስጠፋ ማን ነው ትውልዱ እድገቱ የት ነው ሙስጠፋ ያው ስሙ ሙስጠፋ ቃሊ ዑትማን ይባላል ትውልድ ሀገሩ ኢትዮጵያ ኦሮሚያ ክልል አርክ ሲዞን ነው ያደገበትም እዛው ነው ያው ከዚህ በላይ ደግሞ ስደት አለም ላይ ነው የሚኖረው ያው ብዙዎቻቸው ብዙዎቻቸው የተለያዩ ምክሮችን ስትሰጥ እንደዚሁም ደግሞ ደርሶችን ስትሰጥ ነው እና ከዛ ጋር ተያዙ ጥያቄዎች አንዳንድ ጥያቄዎች ጠይቀዋል የመጀመሪያ ጥያቄው ምን ይላል መሰለ ቁርአን በተጅዊድ በቀላሉ ማክተብ እንድንችል ምን ትመክረናለ ብለ ብለህ ጠይቅልህ የሚል አለ አንደኛ ላይ አስተማሪ ማምረጥ ነው ሁለተኛ ላይ ደግሞ ፍደሎችን በደንብ አድርጎ ማማር ነው ሶስተኛ ላይ ደግሞ ተርኪዝ ማድረግ ነው ይሄ ነው የሚጠበቀው ከቁርአን ማለት ነው ጥሩ የሁለተኛው ጥያቄ አሰላሙ አሌይኩም ረህምቱ ላይ በረካቱ በጀማሪ በሰላም በመጀመሪያ እንኳን በሰላም ለእናት ሀገርህ አበቃ አንደኛ ለምንድን ነው ሀገር ከገባህ በኋላ ከሶሻል ሚዲያ የጠፋሃው ሁለተኛ በሰው ሀገር ላይ በነበርክበት ጊዜ አተረፍክ ወይስ ምን አሳጣይትላለህ ለእኛስ በሰው ሀገር ላለነው ነው ምን ትለናለህ የሰው ሀገር ሀገር ገብተ ሁሉን ስላየህ ምክር ነገር አርግልን ኛ ደስ ያለህን ቁርአን ቀራልን ነው የሚለው መጨረሻ ላይ እናደርጋለን ሀገር ገብቼ ከሶሻል ሚዲያ ላይ አልጠፋሁም ግን ብዙ ጊዜ አልገኝም በጣም ላይ እንግዳም በጣም ብዙ ሚዲያ አልቀርብም አይዲያዎቹም በዛ ጊዜ ላይ አይገኙም ብዙ ሚዲያ ላይ መቅረብ ነበር ሌላው ደግሞ ስደት ላይ አልহামዱሊላህ በፔስታል ወጥቼ ነው ብዙ ነገር ይዤ የገባሁት በፔስታል እንኳን አይደለም በቃ የለበስኩን ልብስ ብቻ ነው ከሀገር ስወጣ ያለኝ ማለት ነው አንድ ትሸርት አንድ ሱሪ አንድ ጫማ ይዤ ነው የወጣሁት ግን ስገባ አልሐምዱሊላህ ልጆች ምስት ንብረት ቤት ምን ምኑ አልሐምዱሊላህ ነው የገባ ማለት ይቻላል ላኪን አትሞላም አትሞላምና በቂ አይደለም አሁንም ተመልሰን መተናል በነገራችን ላይ ያው ወደዚህኛው ልመጣ ነበር ወደ ጥያቄው ምን ይላል አንኛው አሰላሙ አሌይኩም መሰላምታው እንዳለ ሆኖ ሙስጠፋ ስንት ሚስት አግብተሃል ስንት ልጆችስ አሉ ለምንድን ነው ሁሌም የምስቀው ደስተኛ የመሆንህ ሚስጥር ምንድን ነው ይላል አሁንም እየሳቀ ስንት ልጆች አግብተል ስንት ምስት ለምለው እስከ ሁለት እጅ አለው አሁን ግን ኦንላይን ላይ ያለችው አንድ ናት ከአንዷ ጋ አላ መልካምን ሁሉ ያደርግላትና ባለመስማማት ተለያይተናል ልጆች ደግሞ አልሐምዱላ እስከ አራት አሉ ሁለት ወንድ ሁለት ሴት ሁለ ምስቀው ደግሞ በቃ ተፈጥሮ ነው ተፈጥሮ ነው ተገዝቶ ምናምን ሳይሆን በቃ ሁሌም ቢከፋኝም ምን ብለኝም ምን በቃ ሳቄ አይጠፋም አልሐምዱሊላ አራቱም ልጆች ከሁለቱም ባለቤቶች ነው ወይስ ሶስቱ ከአንዷ ነው አንዱ ደግሞ ከአንዷ ኦኬ እዚ ላይ በነገራችን ላይ አንድ ኮሜንት ምን ይላል መሰለ ሙስጤ አላህ ይጠብቅ ያችን ወሎ የሚስትን ፈትሀት እንዴ በልልኝ ይላል አልፈተሀትም ኦሮሚያ ላይ ተቆጣጥራለች ከነ ልጆቿ ከኔ ቀድማ ነው የገባችው ከኔ ቀድማ ሁል ነገር ተዋውቃ ቤተሰቡንም ሰፈሩንም ሁሉንም ነገር ተለማምዳ خلاص ባህሉንም ተለማምዳ እዛ ላይ ባለ ጊዜ ሆናለች ሌላው ደግሞ ምን አለ መሰለ እኔ ይህ ወሰድ መለስ የሚያደርገውን ትቶ የድሮ ወንድማችን ይሁንልን አሁን ሳያስበው ወደ ዘረኝነት እየሄደ ነው ይቅርበት እሱ ሙስሊም ነው ምናቀው ባለችው ቀስ ሲያስተምር ነው ማሜ ይላል እንዴት ነው ይሄ ነገር ከምን የተነሳ ነው እንደዚህ አንዳንድ ኮሜንቶች ተደጋግመዋል እና እውነት ሙስጠፋ ዘረኛ ነው ወይ ፕላስ እንደገና ዘረኝነት ምንድን ነው ሰፋ ያለ ዘረኛ ዘረኛ አይደለውም ዛሬን አልደብቅም እና ግን ዘረኛ አይደለውም ዘረኛ የሚሉኝ ሰዎች እንደኔ እይታ ዘረኝነት ማለት ትልቅ ወንጀል ነው እንደ ሙስሊም ማለት ነው እንደ ሙስሊም ሃይማኖታችን ዘረኝነት ማለት ትልቅ ወንጀል ነው ሰው መግደል የሰው ንብረት መስረቅ ሰው መጉደት ብዙ ብዙ ነገሮች ጋ የሚያያዝ ወንጀል ነው አላህ የጠብቀንና ማለት ነው አንደኛ ላይ ይህንን የማያውቁ ሰዎች ናቸው ዘረኛ የሚሉት አንድ ነገር ከዘረኝነትም መጀመሪያ አላህ ይጠብቀን ሲቀጥል ደግሞ እኔ እንደ ራሴ እንደ ሙስጠፋ ምንም ሁሉም ሰው ለእኔ እኩል ነው ኖሬበትም አላውቅም ለምን ምስቴ ከአማራ ክልል ነው ያገባዋል ልጆቼ ግማሽ ግማሽ ናቸው አማራን ጠላሁ ማለት ምስ ልጆቼን ጠላሁ ማለት ነው ባጭሩ ስጋዎች ማለት ነው ከኔ የተፈጠሩትን ጠላሁ ማለት ነው እንደዛ የሚሉኝ ሰዎች ሁለት አይነት ሰዎች ናቸው አንደኛ እኔም በግድ ወደዛ ጉዳይ ለመገፋፈት የሚፈልጉ ሁለተኛ ደግሞ የማያውቁ ሰዎች በቃ ስለተባለ ብቻ የሚሄዱበት ልጅ በቃ ለምሳሌ በመሰለኝ የሚጓዙ ለምሳሌ ኦሮምኛ ስናገር ዘረኛ መመስላቸው ሰዎች አሉ ይሄ ደግሞ ማወቅ አለባቸው እንጂ እንደዚህ ማሆን የለባቸውም እኛ ያደግንበት አካባቢ ላይ ራሱ እስከ ዛሬ ድረስ እስከ ቅርብ ጊዜ ራሱ ተቻችሎ ነው የሚኖረው አማራ አይልም ኦሮማ አይልም ስልጣ አይልም ጉራጌ አይልም ተቻችሎ ነው የሚኖረው ዘረኝነት የሚባለው በሚዲያ ላይ እንደምናየው አይደለም መሬት ላይ እኛ በሰላም ነው ያለ ነው እስከ ዛሬም ድረስ ማለት ነው ሌላው ደግሞ ነብያችን ሰለላሁ ዐለይሂ ወሰለም ዛሬ እናጠምብ ነው ራቋት ብሏል እኔ ታዲያ እየሰገድኩኝ እየጾምኩኝ ምን እያልኩኝ ነብዩ የከለከሉትን ነገር እንዴት ይደበታለሁ ሙስሊም የሆነ ሰው ማንም ሰው መከልከል አለበት ከዚህ ነገር ነብዩ ከከለከሉት ሙስሊም ካለ አማኝ ካለ ማለት ነው ሁለተኛ ላይ ደግሞ አላህ እኛን ይፈጠረው ዘራችን በጎሳ ምናምን ይፈጠረን يا ايها الناس انا خلقناكم من ذكر وانثى وجعلناكم شعوبا وقبائل لتعارفوا

እንደዚህ ጠይቆ አንተ ዘርኛ ዘረኛ አይደለህም ብሎ የሚጠይቅ ሰው ትልቅ ሰው ነው እንደዚህ ለይቶ የሚጠይቀው ሰው ራሱ ትልቅ ሰው ነው ለምን የዛን ሰው ማንነት ማወቅ ፈልጎ ነው ማለት ነው እንደዛ ስለሆነ ዘረኛም አይደለሁም? የሰውን ዘርም አልጠላም በኔ ዘርም አላፍርም ለምን አላህ ነው የሚሰጠው ከአላህ ጸጋዎች ነው የዘር ራሱ ከአላህ ጸጋዎች ናቸው ቋንቋዎችም ከአላህ ጸጋዎች ነው ባላህ ጸጋ ደግሞ አንኩራራ

አላህ ይቀር ይበለኝ ሁላችሁንም ለአላህ ነው ምወዳችሁ እንደለ ምትሉኝ ሰዎች ሙስሊም ከሆናችሁ ሙስሊም ወንድማችሁ ስጋትብሉ የለበትም ባልለውበት ነገር ማለት ነው እንደዛ ነው አጋቢአትጋቢ ነው በዚህ አጋጣሚ ሁለት ሚስት እንደነበረ ተናግረህ ነበር እኔ መረጃው ስላለኝ ንደ ግን ለአድማጭ ተመርካቾቻችን ግልጽ እንዲሆን የት ገልቻች ነበሩ ሚስቶች ያገባቸው አንድ ነገር ናቸው ወሎ ናቸው ሁላቸው ደቡብ ወሎ ነው ወደ ወሎ በቃ ወሎ ናቸው እንሻላ በቅርብም እንዴት በዚህ አጋጣሚ ወሎ በካለም ይጃለሁ አለው ተራራው راهو منو هجا በጣም ፍቅር ናቸው ከ- በአካል ስደት ላይ كاغنيواتشو የበለጠ ደግሞ እዛ ያለው ማህበረሰብ በጣም ምንም የማያውቁ በቃ ምንም ያለለባቸው ንጹህ ስል በቃ ምን ብዬ ልንገራ ከሁሉ ባህል እንደው ደስ ያለ ነገር አሁን ለምሳሌ ቀለቀለም ወይ ደግሞ መልስ ምንም ሂደህ ሊሆን ይችላል እንደው የሆነ ገረም ያለ አግድሞትን የፈጠረብህ ነገር አለ አይ ሁሉንም ሰው ማሬዋ ሸጋዋ የሚሉት ነገር

እኔ አንዳንድ ጊዜ ስለወሎ ሳስብ የሆነ ቃላት ያጠሁን አሁን ተራዙ ወንድም ወንድሜዋ ነው ምትለኝ አየ ወንድሚዋእዛእያሉነውበዚህ አጋጣሚ እኔ የአቡ አብዱራህማን የመጀመሪያ ሚስቱ ጋር በጣም እንግባባለን እኔ በትዳሯ ከእሷ በላይ ደስተኛ ያለ አይመስልኝ ሁሌም ደግሞ በመወያየት እና በነፃነት ነው ኑሯቸውን እስከማቀው ድረስ ማለት ነው አላኩል ያህል ወደ ቀጣዩ ጥያቄ እንለፍ ስደት ላይ ቆይተል ሳውድ አረቢያ ከዛም ገብተህ ወደ ኢትዮጵያ ስራ ጀምረል ለምን ልጅህና ባለቤትህን ጥለ ሄድክ ለትዳር ተራርቆ መኖር ምን ያክል ጫና አለው እስኪ ንገረን እኔ ዱባይ ከሄድክ አንስተህ እንደ ሳክ ሚስጥሩ ምንድን ነው ደግሞ መሻላ ሁሌም ሳቅ በቃ ሳቅ በጣም በየቦታው ነው ዱባይ ከሄድክ እንደ ሳክ ነው ኢትዮጵያ ሙ እየመራረኝ እስቃለሁ ግን ምንድነው አሁን እዚህ ጋር ጥያቄው ለምን ልጆች ለመጣ ተራርቆ ስትዳር እንዴት ነው ያም ሆኖ ደግሞ ሀዘን አይታይብህም ነው ይህ ቤተሰብ ራሱ የሚለው ነገር ነው ሀዘን ቢታየኝም በዚህ አሁን ወጣት ነኝ በወጣትነት ተጠቅሜ በዚህ ቻንስ ተጠቅሜ ትንሽ ኢትዮጵያ ላይ የምትኖረው ምሰራሰራ ና ውጭ ላይ የምሰራው አንድ አይደለም ደብል ደብል ነው የሚበላለጠው ማለት ነው ስለዚህ ይህን ቻንስ ራሱ ላላገኝ ይችላለሁ እና ወጥቺ ሰርቺ ገባ ለልጆች የሆነ ነገር ሻር አስቀምጭ መህን ነው የምፈልገው እድሜ እየገፋ ነው የሚመጣው ይሄ ቻንስ ራሱ ውጭ ሄዶ መስራት ራሱ ላይገኝ ይችላል ሀገሪቷ እንደምታወቀው ብጥብጥ ብጥብጥብጥብጥ ብላለች ፕላን የለንም ፕላኑ አንዱን ፕላን ሰራሉ ስትል ፕላኑ ያጠፋ ስለዚህ ሀገር ላይ ስራ ጀምሬ ነበር ለአንድ አመት መኪና ገዚ ነበር ምንም እንትኑ ስላልሆንልኝ ትቸው መኪናውን ማሳደግ መረጥኩኝ አሁን ለልጆች ነው አብዛኛው እንትን ምለው እንጂ ለእኔ በጣም ሲምፕል ኖሮ ነው የምኖረው እዛ መኪና ያለው ሰው አስባል እንደፈለገ መኖር ይችላል ተዝናንተው ግን ትንሽ የሆነ ሻራ እንኳን ማስቀመጥ አለበት ልጆች ልጆች አንተ ያለህበት ደረጃ ሳይሆን ከአንተ የተሻለ ህይወት መኖር አለባት። ደህና ትምህርት ቤት መማር አለባቸው የሚለው ነው እሷም ይሄንን ተረድታ ነው ልጆቹን ይዛ የተቀመጠችው በነገራችለን ትዳር ከገባ ስንት ዓመት በስንት ዓመት ነው ያገባ በሀያ ዓመት ነው አንቃጭቀዦ ይኖጣል ትዳር ውስጥ አጣርፍም ሞቆን የመጀመሪያ ልጅ ስንት ዓመት አሁን ስምንተኛ ዓመት እየገባ ነው ዛር ላይ አስር ዓመት ቆይታ አስር ዓመት በላይ ነው የቆየው ስራ ሁለት ምናምን ሊሆን ይችላል የቆየው ማለት ነው አንድ ከአድማጭ ተመልካቾቻችን አንድ የመጨረሻ ጥያቄ ልጠይቀ እዚ ው ውሸቴን እንዳይመስልህ አንተ ራስ ማየት ትችላለ ገንፎ ማገንፋት ትችላለ ወይ ገንፎ አገንፋለሁ መስቲ ሱዲ ላይ ሆና የሚያግዘን ሰው የለም አንድ ጅ ነበራት እዛ እሷም ደግሞ በስራ ቢዚ ስለምትሆን አትመጣ ኔ ማገነፋላት ትትወልድ ሌላ ሰው ብዙ ሰውን ይህ ጸባይ ሀገር ላይም ሆ እናቴ ራሱ ስትወልድ ብዙ ሰው አናስገነገራች አዎ ደግሞ የስራ ፊልድ ኩሽና ነው ሀገር ላይም እናቴን አግዛለው ሱዲ ላይም እንደዛ አሁን ምስቴም ስትወልድ ደግሞ ገንፎ እየሰራው ነበር ያን አይቶ ነው ያ ግዴታ ነው እሷ አንተ ክብር አላህ ለአንተ ክብር ስታከብር ማለት ነው መስተህ ናት ምንም ትሆን ምንም ትሆን ታከብራት እስከሚበቃ ድረስ እንቢ ካለች ደግሞ ግን ምንም ማድረግ አትችልም ለምሳሌ ሰው ልጅ አብሮ ሲገናኝ እኔም እሷ ፍለጋ አይደለም ይመጣው እኔ እሷ ምንም ፍለጋ አይደለም አላህ ደግሞ ሲያገናኝ የሆነ ነገሮቹ ራሱ እንትም ቢሉ ባያስማሙ ቀስ በቀስ ቀስ በቀስ የሚግባባ ነገር ሊኖር ስለሚችል ቀስ በቀስ ተስማማለ ለሷ ባገነፋኒ ደግሞ ችግር የለውም ዝሮት ይችላል ዝሮ ገንፎ ይችላል ይወዳል የመጨረሻው ከራሴ ነው የምጠይቀ ወደፊት ወደፊት ብዙ አላማ አለ ወደፊት በስንት ላይ ነው እንደው ይሄ ማግባት የሚባለው ነገር የምታቆመው አራቱንም ተሟላል አላህ ካስካለኝ መንገዱንም አላህ ካስካለኝ እስከ አራት ማህድ ምኞቴ ነው ለምን ዘር በሚባሰ ቁጥር ገባ ፍሬ በምታፈራ ቁጥር ምስት በምታገባ ቁጥር ትልቅ ምንዳዎች አሉ ትልቅ ርዝቆች አሉ ብዙ ጥቅሞች አሉ ሰው ያላወቀ ምስጥር አለው ማለት ነው ባጭሩ ምስጥር አለው ደግሞ አንዷ ነ ኑሮ ተወደዋል የሚሉ ሰዎች አሉ ኑሮ አልተወደደም ራሳቸው ኑሮን ያስወደዱት እንጂ ሁሉም የራሱ ርዝቅ አለ የሰው ልጅ ሲፈጠር እናተወዱት ሲፈጠር ገና በመቶ ሀያ ቀኑ ርዝቁ ይጻፍለት አደለ እንዴ

ምኞቴ ነው ሀሳቤ ነው ታቃለ ግን አላማ ያሁን ሁለትን ጣግረሮ ላይ ማኖር ነው ፖስቱ አድርጌከዛ ግን የጨመረው አላማ አለ ሁኔታው ሲመቻች ነው ሁኔታው ሲመቻች አሁን አንዷ ኢትዮጵያ ነች ያለችው ከልጆች ጋነች አንዷ ደግሞ ዱባይ ላይ እንሻላ በቅርብ ከዛችኛዋ ከተጣላን እሷንም አላ መልካም ዩት ያኑራት በሀሳብ ስተስማማ ዝቀር የሰው ልጅ ጋራ አይታወቅም ክብራና ተመልካቾቻችን ስትከታተሉት የነበሩት በማሜቲ የሚተላልፍላችሁ ምን ይጠየቅ ፕሮግራም ላይ አቡ አብድራህማን ወይም ሙስጠፋን ነበር የቀረባቸው የቀረብ ነው የተለያዩ ጉዳዮችን እንዳሳሰናል እንደ በመጨረሻ መሰናበቻ የምትለው ካለ መሰናበቻ የምለው ነገር አንደኛ ላይ የሰው ልጅ ሁሉ አላህ ሰው አድርጎ ፈጥሮናል ከሰው በታች ደግሞ አብሶ ሙስሊም ያደረገን አማኝ ያደረገን ሰዎች በተቻለ አቅም ሃይማኖታችን ብንረዳ በተቻለ አቅም ካልሆነ ነገሮች ውስጥ ብንወጣ በጣም ደስ ይልኛል የማይመለከትን ነገር የማይመለከትን ነገር ስንል ብዙ ነገሮች አሉ ፖለቲካም ሁን ድጋፍ ሁን ማለመደገፍን ገዳይን የደገፈ ሰው ከላት ገዳይ ነው ስለዚህ የሰው ቤቱ ላይ ሆነን ከሀገር የወጣንበት አላማ ረስተን የሰው ቤት ውስጥ ሆነን የማይመለከትን ነገር ውስጥ እየገባን ያ የምንሰራው ወንጀል ደግሞ ነገ በቤታችን ይመጣል እና ለራሳችን ስንል ከማያስፈልግን ነገር ከማይጠቅመን ነገር ራሳችን መቆጠብ አለብን ለራሳችን ስንል ለምን ማንም ሰው የዘራውን ነው የሚያጭደው ፈመያመል ሚስቃለ ዘረቲን ይረ የራ ሚስቃለ ዘረቲን ነው መልካምን የዘራ ሰው ቢሆን ያገኛል መጥፎም ያገኛል መልካምን ከሚዘሩ አለ ያደርግን ነጌ በእኛውን ከምባይመለስ በልጆቻችን ሊመለስ ይችላል በቤተሰባችን ሊደርስ ይችላል እና ምላሳችን ሰውን አለመዝሎም በልባችንም በአስተሳሰባችንም እራሳችን ማስላት መቻል አለብን ማንም ሰው እንደፈለገውን ኢንሻላህ ወንድሜ ዘረኛ ከሆነ እኔ ከቻልኩ ወንድሜ መመለስ ነው እንጂ ከእሱ ጋር ዘረኛ መሆን የለብኝም የራሴ አላማ ነጌ አላህ የሚጠይቀኝ ምንድን ነው ሙስጠፋ አንተ ማነህ በአዱንያ ላይ ስትኖር ብሎ ነው እንጂ የሚጠይቀኝ ዘመዶች ምንድን ናቸው ብሏል ለሚጠይቀኝ ብቻይን ነው ዘመዶች ደግሞ ቀብረውኝ የሚመለሱ ስለዚህ የምንሰራው ስራ ላይ እራሳችን ችለን መስራት አለብን እራሳችን መቆጠብ አለብን በተቻለ አቅም ዲናችን ማማር አለብን አመሰግናለሁ ወንድ ሙስጠፋ ሽክረን ዛኩም ላሁ ይረ ዛ